በጌዲዮ ዞን 128 አርሶ አደሮች ቡናን በማልማት ይተዳደራሉ በዞኑ ያመረቱትን ቀጥታ ወደ ውጭ እስከ መላክ የደረሱ አርሶ አደሮች ሀብታቸውን ይበልጥ በማሳደግ ኢንዱስትሪ ማቋቋም ህልም አላቸው በሌላ በኩል ቡናን በጥራት ቢያመርቱም የግብይት ሰንሰለቱ የልፋታችንን ዋጋ እንዳናገኝ አድርጎናል የሚሉም አሉ በጌዲዮ ዞን ቡና ላይ በተሰራው ስራ አርሶአደሩ ከባህላዊ ቡና አዘገጃጀት እንዲላቀቅ እየተደረገ ነው ያሉት የዞኑ ምክትል አስተዳዳሪና የግብርና መምሪያ ኃላፊ ዶክተር ዝናቡ ወልዴ በኢኮኖሚም ቢሆን አርሶ አደሩ የተሻለ ጥቅም እያገኘ መሆኑን ጠቁመዋል አርሶ አደሩ ቡና በማምረት ሂደት ያመጣው ለውጥ የጎበኙት የደቡብ ክልል ርዕሰ መስተዳድር ርስቱ ይርዳ ዘርፉ በሚገባ ከተደገፈና ወደ ሌሎች የክልሉ አካባቢዎች ተሞክሮችን ማስፋት ከተቻለ ለውጥ ማምጣት እንችላለን ብለዋል ሀገራዊ የመንግስት ፖሊሲ በግብርናው ዘርፍ ላይ የሚታይ ለውጥ እንዲመዘገብ መነሻ ሆኗል የሚሉት የደቡብ ክልል ብልጽግና ፓርቲ ጽፈት ቤት ኃላፊ ጥላውን ከበደ በቡናውም ላይ እየታየ ያለው ጎ ጅምር ሊጠናከር ይገባል ብለዋል ባለፈው የምርት ዘመን እስከ 120 ኪሎ ግራም ቡና ቀጥታ ለውጭ ሀገራት በሽያጭ ያቀረቡ ግለሰብ አርሶ አደሮች በዚሁ በጌዲዮ ዞን መታየት ችለዋል